ሰላም ውድ ቤተሰቦች እንዴት ናችሁ? እንደሚታወቀው በዚህ ቻናል በርካታ የባንክ ላይ ተደጋጋሚ የሚመጡ የአፕቲቲዩድ ጥያቄዎችን ሰርቼ አቅርቤላችኋለሁ። ብዙዎቻችሁም እንደወደዳችሁት እንዳገዛችሁኝ ኮሜንት ላይ ገልጻችሁልኛል። እሱ ሞር እንድሰራ አበረታቶኛል። አመሰግናለሁ። ዛሬም ይዤላችሁ የመጣሁት እንዲሁ ተመሳሳይ ነው፣ ግን የዛሬው በአቀራረብ በአይነቱ ለየት ያለ ነው። ምንድነው እዚህ ጋር የማትስ ፓርት አለው፣ የእንግሊዘኛ ፓርት አለው፣ እንዲሁም የአይኪው ፓርት አለው እና ከፀሐይ ባንክ ኦንላይን ሲፈትን የተገኘ ሶርስ ነው። ኦንላይን ከፈተነው ጥያቄ የተወሰደ ሶርስ ነው እና እዚህ ላይ ከነመልሱ ጨምሬ አስቀምጬላችኋለሁ። ግልጽ ያልሆነ ነገር ካለ ምናልባት ስሰራም ስህተት ከሰራው ኮሜንት ሴክሽን ላይ ግለጹልኝ። አይ ሆፕ እንደሚያግዛችሁ ተስፋ አደርጋለሁ። እስከ ቪዲዮ ፍጻሜ ድረስ መልካም ቆይታ እመኛለሁ። መልካም ቆይታ፣ መልካም ጊዜ። ቴንክ ዩ